ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦች ዘርሌ ነኝ ከሜክ መኒ ኦንላይን። የዩቲዩብ ሰብስክራይበሮቻችሁንና ቪወሮቻችሁን ለማሳደግ ከሚረዱ ሚስጥሮች መኛውና የመጀመሪያው እንግዲህ ቪዲዮአችሁ ከስተም ተምብኔል ሊኖረው ይገባል። ታዲያ በዛሬው ቪዲዮ ይዤላችሁ የመጣሁት የዩቲዩብ ከስተም ተምብኔል በምትሰሩበት ወቅት መከተል ያለባችሁ 5 ስትራቴጂዎችና እንዴት አሪፍ የዩቲዩብ ከስተም ተምብኔል ያለምንም ግራፊክስ ዲዛይን ኖሌጅ ያለምንም ስኪል ፍሪ ቱል ተጠቅማችሁ መስራት እንደምትችሉ ባጭሩ አሳያችኋለሁ። እስከ ቪዲዮ ፍጻሜያችሁን ቆዩ። ከዛ በፊት ግን ለቻናሌ አዲስ ይሆናችሁ ሰብስክራይብ አድርጋችሁ በየቀኑ የምለቃቸውን እንግዛሉ ያልኳቸውን ቪዲዮዎች እንዲደርሷችሁ የደወል ምልክቷን ማብራታችሁ እንዳትረሱ። ኦኬ ከስተም ተምብኔል የምንለው ሰምበዲ ሰርች በሚያደርግበት ወይም የዩቲዩብ ብሮዘሩን በሚከፍትበት ወቅት የሚያየው የመጀመሪያው ፈርስት ኢምፕሬሽን ክሊኬብል የሆነ ኢሜጅ ማለት ነው። it is the most important factor whether to get more views on your video or ይህ ማለት አሪፍ ተምብኔል ዲዛይን ማድረግ ከቻላችሁና አንሶቻችሁን አቴንሽን መስረቅ ከቻላችሁ የቪዲዮአችሁ ክሊክ ስሩ ሬት ይጨምራል ማለት ነው። የቪዲዮአችሁ ክሊክ ስሩ ሬት ጨመረ ማለት ደግሞ ሰርች በምትደረጉበት ጊዜ ራንክ አድርጋችሁ መውጣት ስለምትችሉ ብዙ ተመልካችና ብዙ ሰብስክራይበር ማግኘት ትችላላችሁ ማለት ነው። ሊትራሊ ተምብኔል ማለት ልክ እንደ መጽሐፍ ከቨር ማለት ነው። አብዛኞቻችን መጽሐፍ በመንገዛበት ጊዜ ከቨር አይተን ነው አይደለም መንገዛ። መጽሐፍ ሆነ የመጽሐፍ አሪፍ ነው መግዛት አለብኝ ምናምን እንላለን። ስለዚህ አሪፍ የሆነ ቪዲዮ እንኳን ሰርተን የዩቲዩብ ተምብኔላችን ካላማረ ቪዲዮአችን ሊታይልን አይችልም ማለት ነው። ስለዚህ ማድረግ መቻል አለብን። ኦኬ ከስተም ተምብኔል ዲዛይን አድርግበት ወቅት መከተል የሚገቡን 5 ስትራቴጂዎች ወይም 5 ሩሎች። ሩል ነምበር 1 use the right YouTube thumbnail size. well ዲዛይን ከማድረጋችሁ በፊት የከስተም ተምብኔላችሁን ፕሮፐር ሳይዝ እና ዳይሜንሽን ማወቅ ይፈልጋል። እንደ ዩቲዩብ ጋይድላይን ከሆነ የከስተም ተምብኔል ኢሜጃችሁ ሳይዝ 1280 በ720 ፒክስል ወይም ደግሞ ሃይ ኳሊቲ ቪዲዮ ከሆነ 1920 በ1080 ፒክስል አስፔክት ሬሽዮ ደግሞ 16 መቻል አለበት። ሴቭ በምታደርጉ ደግሞ ፋይል ፎርማቱ JPG፣ BMP ወይ PNG እና የፋይል ሳይዙ መጠን ከ2 ሜጋባይት በታች መሆን መቻል አለበት። ሩል ነምበር 2 ዩዝ ግሬት ፎቶ። የሰዎችን አቴንሽን ግራብ ሊያደርግ የሚችል ፎቶ መጠቀም መቻል አለባችሁ። it may be your own photo, it may be free stock ፎቶ። ኮፒራይት ፍሪ የሆኑ ፎቶዎችን መጠቀም ትችላላችሁ። ፍሪ ስቶክ ፎቶ ማለት ኮፒራይት ፍሪ የሆኑ ፎቶዎች ማለት ነው። በነገራችን ላይ ኮፒራይት ፍሪ የሆኑ ፎቶዎችን እንዴት ማግኘት እንደምትችሉና እንዴት መጠቀም እንደምትችሉ አንድ ቪዲዮ ሰርችላችኋለሁ። ዩቲዩብ ሆም ፔጅ ላይ ገብታችሁ ማየት ትችላላችሁ። ሩል ነምበር 3 አድ ታይትል ቴክስት ኢን ዮር ተምብኔል። ቪዲዮዬን ይገልጽልኛል የምትሉትን ቴክስት ተመልካችን በሚስብ መልኩ ተምብኔላችሁ ላይ ማስገባት መቻል አለባችሁ። ቴክስት እና ኢሜጅ በምታስገቡበት ጊዜ ቢ ሆነስት መሆን መቻል አለባችሁ። ምክንያቱም ሆነስት ካልሆናችሁ አንደኛ ታማኝ ካልሆናችሁ ኦዲያንሶቻችሁ እንደ አጭበርባሪ ስለሚያዩአችሁ ለወደፊት ተመልካች ታጣላችሁ። ሁለተኛ ደግሞ የቪዲዮአችሁ ባውንስ ሬት ወይም ክሊክ ስሩ ሬት በጣም ሃይ ከሆነ ዩቲዩብ በራሱ ቪዲዮአችሁ ሰርች ሪዛልት ፔጅ ላይ እንዳይገኙ ያደርጋቸዋል። ሩል ነምበር 4 ዩዝ ቤስት ፎንት። የፎንት ታይፓችሁ ወይም ጽሁፉን የምትጽፉበት መንገድና ጽሁፉን የምትጽፉበት መንገድ ክሊርሊ ለኦዲያንሶቻችሁ መታየት መቻል አለበት። ፕሮፐር የሆነ ፎንት ታይፕ መጠቀም መቻል አለባችሁ። ሩል ነምበር 5 ዩዝ ጉድ ኮንትራስት ከለር ተምብኔል ዲዛይን። ተምብኔል ዲዛይን ስናደርግ ኮንትራስት የሆነ ከለሮችን መጠቀም አለብን። ለብላክ ኤንድ ዋይት ተቃራኒ ከለሮች ሲሆኑ ኢዝሊ ቪዚብል ወይም ለኦዲያንሶቻችን መታየት የሚችሉ ከለሮች ሲሆኑ ሬድ ኤንድ ኦሬንጅ ደግሞ ሎ ኮንትራስቲንግ ካራክተር ያላቸው ከለሮች ናቸው። ለምሳሌ አሁን እዚህ ጋር የምታዩት ኢሜጅ አለ። እናንተ ቪዚብል የሆነ የትኛው ነው ኮሜንት ቦክስ ላይ አስቀምጡልኝ። ኦኬ አሁን እንዴት ዲዛይን እንደምታደርጉ ላሳያችሁ። ፍሪ የሆነ ዌብሳይት ነው www.canva.com ብላችሁ ትገባላችሁ። እዚህ ጋር ሳይን አፕ ታደርጉና ሳይን አፕ ስትሉት ሳይን አፕ ማድረጉ በጣም ቀላል ነው። www.canva.com ሳይን አፕ የሚላለ ሳይዛ ላይ ገብታችሁ ሳይን አፕ ማድረግ ትችላላችሁ። ታጋችሁ በኋላ ልክ እንደዚህ ይመጣላችኋል። ከዛ ክሬት ዲዛይን ትላላችሁ። ክሬት ዲዛይን ስትሉት ከስተም ዳይሜንሽን ጋር መስጠት ትችላላችሁ።
ዩቲዩብ ተምብኔል ይላል፣ ዩቲዩብ ቻናል አርት ይላል፣ ዩቲዩብ አይከን ይላል፣ ፖስተር ሜካፕ ምንድነው መስራት የምትፈልጉት? ስለዚህ እኔ መስራት የፈለኩት ዩቲዩብ ተምብኔል የሚለውን ነው። ክሊክ አደርጋለሁ። ክሊክ ሳደርገው ዋይት ቦክስ ይመጣል። ይህ ዋይት ቦክስ ሳይዙ ምንድነው 1280 በ720 ፒክስል ነው መስራት የፈለኩት። እንደዚህ ከመጣ በኋላ ባክግራውንድ ከለር ትችላላችሁ። እዚህ ጋር ገብታችሁ የፈለጋችሁትን ባክግራውንድ ከለር ትችላላችሁ። ለምሳሌ ባክግራውንድ ከለራችሁን እዚህ ጋር መጣችሁ መቀየር ትችላላችሁ። አፕሎድ ፎቶዋችሁ አፕሎድ ታደርጋላችሁ። እዚህ ጋር አፕሎድ ይላል። ዜን አፕሎድ ካላችሁት በኋላ አፕሎድ አን ኢሜጅ ኦር ቪዲዮ ይላችኋል። ዜን ይህን ክሊክ አፕሎድ ትሉታላችሁ ማለት ነው። እኔ ግን አሁን አፕሎድ ያደረግኩት ስላለ እሱን ላሳያችሁ ማለት ነው። እቺን ክሊክ አድርጌ አፕሎድ ያደረግኩት ፎቶ ስላለ ሳይዟን እንደዚህ አሰፋታለሁ በደንብ ለተመልካቾች እንዲታይ ማለት ነው። ዜን እዚህ ጋር ምንድነው የሚቀረኝ ቴክስት ማለት ቴክስት ትሉታላችሁ። የምፈልገውን ቴክስት እዚህ ጋር ጽፋለሁ ማለት ነው። ለምሳሌ አሁን እኔ ሜክ መኒ ኦንላይን ዊዝ ዘሌ ብያለሁ። ሜክ ዊዝ ዘሌ ያ ዜን ምንድነው አሁን ማድረግ ያለብኝ በምፈልገው መጠን እንዲታይ እንደዚህ ያደረኩ መጨመር እችላለሁ። ዜን ከለር መቀየር ይችላል። እዚህ ጋር ከለሩ አሁን እንደዚህ ባደርገው አይታይም። ስለዚህ እንደዚህ አደርገውና ባክግራውንድ ከለሪን መቀየር አለብኝ ማለት ነው። ባክግራውንድ ከለር yes አሪፍ ነው። ከዛ ኢሞጂዎችን ገብታችሁ ማስገባት ትችላላችሁ። ለምሳሌ ከፈለጋችሁ አሮ የተለያዩ ኢሞጂዎች ለምሳሌ ላስገባት አሮ ነው ማስገባት የፈለኩኝ። just like this ወይ ከለሯን እዚህ ጋር ከለሯን መቀየራት ከለር ኦልራይት። አሁን ለምትጠቅመኝ ዳውንሎድ ለዋለው እዚህ ጋር ዳውንሎድ ይላል። ዳውንሎድ ኦር ዲዛይን ይላል። ስለዚህ ዳውንሎድ አድርጌ ጨርኩኝ። በቃ በጣም ቀላል ነው። በኔት ላይ አዶብ ፎቶሾፕ መጠቀም ትችላላችሁ። ግን የኛው ለእናንተ ትንሽ ቀለል ይላል። በፍጥነት መስራት ያስችል ዌብሳይት ስለሆነ ነው። ስለዚህ ለዛሬ ያዝኩት ቪዲዮ ይሄን ይመስላል። ዛሬ ያዝኩት ቪዲዮ ይሄ ነበር። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። እንዲሁም ደግሞ ሀሳብ አስተያየት፣ ጥያቄ ካላችሁ ስፔሻሊ በዩቲዩብ ዙሪያ ማንኛውም ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ። እናንተን ለመርዳት ሁሌም ዝግጁ። የዩቲዩብ ፕላትፎርምን ማስተር አድርጋችሁ የራሳችሁ ፋይናንሻል ፍሪደም ኦንላይን ላይ ቢውልድ እንድታደርጉ ነውና ሁልጊዜም ፍላጎቴ። ስለዚህ ማንኛውንም አይነት ሀሳብ፣ አስተያየት፣ ጥያቄ ምናምን ካላችሁ ከመጠየቅ አትቦዝኑ። በየቀኑ አፕሎድ የማድረጋቸው ቪዲዮዎች እንዲደርሷችሁ ሰብስክራይብ አድርጋችሁ የደወል ምልክቷን ማብራታችሁን እንዳትረሱ እያልኩኝ ለዛሬ ተሰናበትኳችሁ። በነገው ቪዲዮ እስከምንገናኝ መልካም ቆይታ።